ሲመንት አከለ በቀለ ይባላል የመጣሁት ከስልካሚምባ እኔ የሆነልኝ ነገር ድሮም አማኝ ነበርኩ በመሃል ባካረኩ በቤተ ክርስቲያን ሹማግሌዎች የሌለኝ ነገር ሲናገሩ ባካርጌ 8 አመት ቆየው 8 አመት ሙሉ ሲቆይ ሽሻን ጫትን እንዲሁም ቢራን እየጠጣው ሰውነቴ ዝጎ ነበርኩ የምኖረው ንስቴንም እጅልኝ አልፈልግም አልኩ ከዛም በኋላ ጫቱን እየቃምኩ ቴሌቪዥኑንም ድንገት ነው ገዘውት እየፈለኩ ያለው 280 ቁጥር ላይ የዚህ ቻናል መጣና 400 ብር 0 ካንዲ ካንዲ አንን ነገር ትዲናላችሁ ስለት ትኩር ብያየውና አሁን የሆነች ትንሽ ልጅ አለች እንጣራውና ከዛ እሷ መጣችና ይሄ ነገር ዩነት ይሆናል ወይ ብዬ ብጠይቃት አሃ ዩነት ባይሆን ኖሮ ለምን ተናገረ አለች እሷ ጋር እየተናገርኩ ያለሁት ይሄ 2012 ጥር አካባቢ ነው ወስጄ 400 ብር አስገብቼ መጣው ጫቱ እዛ ላይ አለ ጫቱ ተመልሼ ቀይማለሁ ስል ጥርሴ ደነዘዘ ምን ሆኖ ነው ብዬ ምን ሆኖ ነው ብዬ ቢራ ቤት ሄድኩ ቢራም ልጠጣ ቀኑ ሮብ ነው ልጠጣ ጀመርኩ ኤክስባርድ አለኝ አራ ከቢራ ጋር ደርኩኝ ስሪምት ያልኩት አሁንም ድጋሚ አመጣች አሁንም ኤክስባርድ አለኝ አራ የነገር ተይኔ አልጠጣም ብዬ ብሩን ነፃ ካፍዬ ሽሻ ቤት የምከፈተው በ11 ተኩል አካባቢ ነው አካባቢያችን እሱም ማቆያት ጀመርኩ እሱ ጋርም ሄድኩ ከሄድኩ በኋላ ሳብ ሲያረግ ኢየሱስ ከመውጣ ድረስ ቆየና ኢየሱስ ሲወጣ በህዝቡ መሃል አስተውከኝ ይሄ ነገር ይሄ ነገር ምንድነው አልኩና 400 ብር ማስገባቱን አላወቅኩም 400 ብር ለዘር እርግማን ለደህነት ለማጣት ለጭንጋፋ ነው የተባለ የዚህ ነገር አልተባለም ያልኩት ነው እኔ ባእምሮ የምሰራው አና ከዛ በኋላ እዚህ አከባቢ ወሰንኩና በሶስተኛ ነው በአራተኛ ቀን ሲመጣ ማጥቼ እዚህ ጋር ተገልገልኩ ጫውንም ውሃውንም እጄህርኩ አድርግ እንደተባለ ያደረኩ መጀመሪያ አከባቢው ላይ ያለው ነገር ሁሉ በጎንዳና በአይጥ ተላከ በደመት ተላከ ነገር ሁሉ ቤቴ ነጻ ሆነ እግዚአብሔር ስሙ ይባረክ ሁለተኛ ድጋሜ ደግሞ ማጣውና ማቆያ ማግባት አለብኝ ብዬ ማቆያ ገባው ገብቼ እና እኔ የፈለኩት በአካባቢ ላይ በጣም 1200 በላይ ሸካዋዩ የሚባሉት ወይ እዚህ ልታውቁት ይችላላችሁ የባይድ አምላክ አለ እሱ የምሰገደውን በመንፈስ ቅዱስ ለማስፈር ነው እቅደ መንፈስ ቅዱስ ሊሞላ ይፈልጋለሁ ብዬ እዚህ መጣው መጥቼ አይ እስከ 7 ቀን ጾምና ጸልይ ከዛ በኋላ ና አለኝ እግዚአብሔር ሰው ሲለኝ እሺ ብዬ 7 ቀን ጾሜ ጸልዬ አሁንም ጋስጎስ ገባው አሁንም ያው መጀመሪያ ነግራለሁ ብዬ ሁለተኛ አልናገርም ብዬ ዝም አልኩት መንፈስ ቅዱስ ያስራዳ ብዬ ያው ሌላ ነገር አሳፋ የሚባል ሰው ባንተ ላይ እንደዚህ አነ ነገር አስርቶብያል ያስቆና የጨበጥከው ነገር ትል እንዲሆን አሰርቶብያል ልጅ ምስትህም ትወልድላለች ከዚህ በኋላ አጨነግፍም ከዚህ በኋላም አትላያዩም እንድትላያዩና እንድትበታተኑ ነው ተሰረባችሁ አለና ከዛም በኋላ እጂ ሁለቱ እንዲያርግና ስጠኝ ስል ሁለቱን ሰጣሁት በዛ በዘይቱ ጸለልኝ ከዛን ቀን ጀምሮ ድንገት የምሰጥህ ነገር አለ ስለይ ምንድነው ድንገ ስድስተኛ ወር ላይ ድንገት የምሰጥህ ነገር አለኛለ ስድስተኛ ወር ላይ ምስቴም እግዚአብሔር ስሙ የተባረከ ይሁን ለምርመራ እንሂድ ብላ ወልስ ዋኪን ቤት መጣን ምንም ልብስ አላስኩም እሽ ቲሸርትም ከውስጥ ተላረቁ ለል የልጅ ማቀባ አንጣሉኝ እኔ ካርድ ቆርጬ እስከሚመጣ ድረስ ለል የልጅ ማቀፋ አምጣስሉኝ ብርንም አላስኩም ማቀፋ ልገዛ ልብስ ልዩ ትርፍ ልብስም የለም ሸሚዜን አውጥቼ ራቁቴ ልሂድ እንደ ምን ይያልሽ ነው አልኩ ዶክተሩ ራሱ ውሸት እየተናገረች ነው ብዬ ከዶክተሩ ጋር ማፈታት ጀመርኩ
ከዛም በኋላ ተዋልኩ ስልክ ደዋወልኩና ሹፌሮች ላይ ተቀብዬ ማቀፋ ገዛው እግዚአብሔር ስሙ የተባረከ ይሁንልኝ እና ይሆንልኛል የእግዚአብሔር ሰው እግዚአብሔር ይባርክ ልጆች ይባረኩ ምስትህም እንዲሁም ካል ልጅ ሲያለቅስ ልጅ ጋር የምታለቅስ አዛውንት ሲያለቅሱ አዛውንት ጋር የምታለቅስ እግዚአብሔር ይባርካት ከዚህ የበለጠ መንፈስ ቅዱስ እሳት ባንተ ላይ ይጨምርልህ አገሩ ደሃው አክም አክም ፋውሶ የማይችል በሽታ ነው በሱ እጅ በቀላል ታይቶ የሚፋወሰው አክም አይችልም ግን እሱ ቃል ካወጣ የማይቻል ነገር የለም ከዚህ የበለጠ ዓለም ሁሉ የምትዞር ክንፍ እግዚአብሔር ያበቅልልህ ለአላህ ተባረኩልኝ የሚገርም ነው እግዚአብሔር አምላክ ስሙ ይባረክ አሜን ይሄ ሰው እየሰማሁት በጣም የሚገርም ሰው ነው አንዳንድ ሰው እዚህም እንዲያ ይጣፋ ይሆናል በጣም ነው ቼክ የሚያረጋው ይሄ ነገር እነት ነው ወይ ጠየቀ አዎ ታዲያ እነት ካልሆነ ለምን ይናገራል አሉት ከዛ ደግሞ እንደገና ጠየቀ ይሄ ነገር ይሆናል ወይ ይሳካል ወይ አዎ አሉት ሁለቴ በሁለተኛው አረጋግጡ ሄደ ነገሩን ካደረገ በኋላ ተመልከቱ ሶስቱንም ነው ቼክ ያረጋው ደሞ አንዱ ላይ ምልክት ሲያይ አንዱን ትቶ አልሄደም በቃ ይሄ ሰርቷል አላለ መጀመሪያ ጫቷን ሞከረ ጫቷ አልታኘካለች ቆይ አለና እንግዲህ በሶስቱም ነው እንግዲህ የታሰረ ይሄ ሰው መጠጡ ጋር ሄደ መጠጧንም ሞከራት አልሆነም ይሄ ነገር አለ ሺሻው ጋር ሲሄድ ጭራሽ ተጎልጉሎ ወጣለት በማስመለስ የሚገርም ታምራት ነው ሰምታችሁ እንደሆነ እግዚአብሔር አምላክ በርግጥ ጸሎትን ሰምቶ የሚመልስ አምላክ ነው አሜን አሜን በብቻ አይደለም እንደገና ደግሞ ሚስቱ ሰርፕራይዝ አቤት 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 በቃ እግዚአብሔር ከሰማ ካደረገ እያንዳንዱን ነገር አከታትሎ በሕይወታችሁ ላይ ያመጣል አሜን የሚደንቅ ምስክርነት ነው እግዚአብሔር አምላክ ስሙ የተባረከ ይሁን አሜን ዛሬ ለአንድ ሰው እንደዚህ ብዬ እናገራለሁ አሜን የሚል ሰው ካለ እናንተ ምናልባት 50 ጥያቄ በእግዚአብሔር ፊት ይዛችሁ መጣችሁ ነገር ግን ከ50ው እቺኛዋን እንኳን ቢመልስልኝ ብላችሁ 49ውን አስቀርታችሁ እንደው እቺኛዋ ከተመለሰች ሌላው ይበቃል ያላችሁ እንኳን ደስ አላችሁ አሜን 50ውንም እግዚአብሔር አምላክ ዛሬ ይመልሳል በህይወታችሁ የሚቀር ጥያቄ የለም አሜን አሜን እግዚአብሔር አንዱን ጀምሮ አይተውም ሁሉንም መልካም ያረጋል አሜን የሚያምን ሰው ብቻ ጮክ ብሎ አሜን ይበል አሜን በኢየሱስ ስም ይሆንላችኋል አሜን እጆቻችሁን ዘርጉ ተፈታሃል በሉት አሜን ጌታ ገብቷል በሉት አሜን ይሄ ስራት በሉ ይስራ ለዘላለም ለዘላለም ባንተ ላይ አንተ ላይ አይሰራም አሜን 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 ተፈታል ደስ ይላል ያጨበጨባችሁ ሸኙት እግዚአብሔር ይባርክ ወንድሜ ይገርም ነው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ